ማህተም በአካል ማህተም ይለዋል። አሀ በአካል እዚህ መሐር ወደ ጊዮርጊስ ይባላል። በአካል ማለት ነው። አማራ ትግሬ ሳንባል ሁላችን አብረን እየሰገድን እየጸለይን ነው። ወዳኝ ብዙሕ ማለት እዩ ቀድመ ዘለው ቦታ ዲያቆናት አለቃታት ማለት ድሕሪት ከዓ ምእመናት ሁላችን አንድ ሆነን አማራም ትግሬን ሳንባል እየጸለይን እየሰገድ ጋራ ማከችን ደግሞ ልሰብ አንድ መሆን ስለነገረኝ ነው። በአንድነት ነው ሁሉ ሁሉ ማለት ነው። ይህን የምትመለከቱ ሁሉ ልዑል እግዚአብሔር በስድስተኛው ቀን ፈጥሮን በስድስተኛው ቀን በስድስት ሰዓት ተሰቅሎ ያዳነን አምላክ አሁንም ከኛ ጋር ይሁን። የእመቤታችንም ምልጃዋ አይለየን። ዛሬ የምገልጽላችሁ እናንተም ለሌላው ሰው ሁሉ እንዲዳረስ የምታደርጉት ትምህርት የግዝት በዓላት እነማን ናቸው? ስግደት የማይሰገድባቸው እነዚህ ዕለታት ማን ናቸው? ስግደት ስንት አይነት ነው? የማይሰገደውስ ስግደት በእነዚህ የግዝት በዓላት ቀን የቱ ነው? ይህን ትምህርት ማስተምራችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን ዕለት 40ውን ጾም ፈጽመን የምናስብበት ቀን አንዳንድ ጊዜ ከነዚህ የግዝት በዓላት ቀን በሚውል ጊዜ ብዙ ሰዎች ዛሬ ይሰገዳል ወይ አይሰገድም ወይ በሚለው ብዙ ስለሚጨቃጨቁ ስለሚነጋገሩም ይሄንን እገልጽላችኋለሁ። በመጀመሪያ የግዝት በዓላት የሚባሉት አምስት ናቸው። አንደኛ
የወልድ በዓል ወር በገባ በ29 ሁለተኛ የእመቤታችን ቅድስተ ቅዱሳን የድንግል ማርያም ዕለት ወር በገባ በ21 ሶስተኛ የመላከ ምክሩ የሊቀ መላእክት የቅዱስ ሚካኤል በዓል ወር በገባ በ12 ሌላው ዕለተ ቀዳሚት ሰንበት አምስተኛው ዕለተ እሁድ ሰንበተ ክርስቲያን ስለዚህ አምስቱ የግዝት በዓላት የሚባሉት ወር በገባ በ29 ወልድ በ21 እመቤታችን በ12 ቅዱስ ሚካኤል ቀዳሚት ሰንበትና እሁድ ሰንበት ናቸው። ከዚህ ቀጥሎ መነግራችሁ በእነዚህ ቀናት አይሰገድምና የትኛው ስግደት ነው ምንድነው የማይሰገደው? በመጀመሪያ ግን 3 አይነት ስግደት አለ። አንደኛ አርንኖ ይባላል። አርንኖ ራስን ዝቅ አድርጎ ከወገብ ጎንበስ ማለት ይህ አርንኖ ይባላል። ይህም ማሰጋገድ ልክ አሁን እየሰገድኩ እንደማሳያችሁ ተመልከቱት። ይህ አሰጋገድ አርንኖ ይባላል። ሁለተኛው ያሰጋገድ አይነት አስተብርኮ ይባላል። አስተብርኮ ደግሞ በጉልበት ወድቆ ግንባር መሬት ሳይነካ የምንነሳው ስግደት ነው። ልክ ተመልከቱ አሁን እንደምሰግደው እዩ። ይህ ስግደት አስተብርኮ ይባላል። ሶስተኛው ስግደት ሰጊድ ተብሎ የሚታወቀው ይህም ሙሉ በሙሉ በጉልበት ወድቆ በግንባር መሬት ነክቶ የምንነሳው የስግደት አይነት ነው። ተመልከቱ ሶስተኛው ስግደት ልክ እንደምሰግደው እዩ። ይህ ሰግድ የሚባለው ሶስተኛው ስግደት ነው። ስለዚህ በአምስቱ የግዝት በዓላት የማይሰገደው የትኛው ስግደት ነው ስንል አባቶቻችን በመንፈስ ቅዱስ ተመርተው እስከዛሬ ድረስ ያስተማሩን ያስቀመጡልን የምናደርገው ሁሉ የግዝት በዓላት የስቅለት በዓላት ጋር በሚገጥሙበት ጊዜ ልብ በሉ በየአመቱ አይደለም ይሄ ሊያጋጥም የሚችለው በተለያየ አመታት ርቀት ጊዜ ነው። በእነዚህ ጊዜዎች የትኛውን ስግደት እንሰግዳለን? ሶስቱን ልብ በሉ። አንደኛ አርንኖ ራስን ዝቅ ማድረግ ጎንበስ ማድረግ፣ ሁለተኛ አስተብርኮ መንበርከክ በጉልበት፣ ሶስተኛ ሰግድ በግንባር መሬት ነክቶ መመለስ። የማይሰገደው ስግደት ሰግድ የተባለው ስግደት ነው። ይህ ሰግድ የተባለው ስግደት በግንባር መሬት ማስነካት ነው። ከዛ ውጪ ግን ያለው አስተብርኮ ስግደት ወይም ያርንኖ ስግደት በእነዚህ የግዝት በዓላት ቀን ይሰገዳል። የግዝት በዓል ቀን ግን ስግደት አይሰገድም የሚባለው ሶስተኛው ስግደት ሰግድ የሚባለው ነው። ስለዚህ እነዚህ የአምስቱ የግዝት በዓላት ያውም ከነዛ ውስጥ የተወሰኑት ናቸው የሚገጥሙት። ቅዳሜ ሊገጥም አይችልም፣ እሁድ ሊገጥም አይችልም። ስለዚህ በእነዚህ ጊዜዎች ውስጥ በአስተብርኮን ሰግዳለን። ሰግድ ግን ግዝት ነው። ግዝትን መሻር ለማንም ሰው አይቻለም፣ መንፈስ ቅዱስ ይህንን ወስኗልና። እግዚአብሔር ከሁላችን ጋር ይሁን። ድንግል አትለየን። የፈሰሰ ደሙ ኃጢአታችንን ይጠብልን። አሜን።